የዱቤው ገቻ አግዩ መቻ መቻ የመጣሽ ማቻ ምንድን ነው ደሞ ወይ ምንም ሰሞኑን ሚታተም ነው አይስዌ ስማ ሁሌ ስልሳ ደርሳ እንዴ ሳስቦ ማታ ሁሌ ስልሳ ደርሳ ትላንት 200 ብር አለ ነበር እንዴ ሁሌ ተብሎ 3 ተብሎ አላት አረ ተብሎ 5 ይላል ወይ ወይ አለ ነው ሳይት ቢገባ ካይ ነው ስማ ሁሌ ስልሳ ደርሳ በቃ በቃ በዚህ ሁሌ ታቆነ ፈርዘራ ልጅ ምን ይናት ፈርዘር በዚህ ጸባይ አይደለም በቃ ማታላ ሳውሳ ኮንሽ ጨበሪ ጋር መታቂ ቅንቅን ብላ አይደች አቋት ቡካደች አንታ ላይ ወይ ወይ ስማ ከሷ ጋር ሁለት 60 ልበያ ሁለት 60 ሞላ በቃ ማታ ስትበላ ማውቃልባ አይደል ማምረት እመን እንጂ አንተ እመና ሁለት 60 ገብታል አረናና ባላምስ ቆይ ይከራራም ይከራራ እኔ አንተ እኮ ያጋጨ ነገር ይሄ ምን ያልኩ ግን አንድ በየአይነቱን አንድ ፓስታ አንድ ፓስታ አንድ በየአይነቱ ሂድ አንተ በለኛ አፍት ነው አጂ በእንጀራ ነቃበይ እንጂ አረሰልፋ ኮፈ የፊ በእንጀራ ሰማው አይ ገገማ ግባኩ ደብል ገገማ እንጂ ነው የሚባል እንዴ አንተ ዝም ብለህ እንዴ በለው ምን አይነት ተጋትሮ አወርነ ግን በበቀ ይከፈል እና ስንት ነገር ከፍለት ይችላል አንተ አረ ጨዋታ ጆን ልጅቷ ላይ ልትሞችባት ነው እንዴ አንተ ደግሞ እንዴት ላለህ እንዴ በስንት መከራ ስንት ቤንዝል ባፍንጫና ባፍ ገብቶ ያጠራቀምከውን ገንዘብ ይዛል እንዳት በቱታ እንዳቀር ጆንዬ 5 ሳንቲ ሳታውጪ 5 ሳንቲ ሳታወጣ ትበላለህ ግን እየከፈልክ ትበላለህ ትነቃቃ አንተ ያዳሪ ስማ እውነቴን ነው ጆንሽ 5 ሳታውጪ ቺክን እጅሽ ላይ እንዴት ማስገባት እንዳለብሽ እኔ አስተምር እሺ አንተ ለምን ትገዛለህ እሱ ካለኝ የሙያ ፍቅር የተነሳ ነው እንጂ ፍቅር ስትል ፍቅር ስትል ወጥ ቤቱ በፍቅር አብዷል በእናንተ ፍቅር እውነቴ ነው ምላችሁ ሪሊ ወጥ ቤቱ ስለናንተ ደክሟል አረን ብላበት ሪሊ ወጥ ቤቱ ስለናንተ ለፍቷል ሪሊ ወጥ ቤቱ ስለናንተ ፍቅር አብዷል ጀምሬ ነው ምላችሁ ነው ካለ ምን ተከራከራ አሁንስ በጣም አስጠላችሁ እጭ